ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ጸልዩ ስለ ሰላም ጸልዩ ጸልዩ ስለ ፍቅር ጸልዩ ጸልዩ ስለ ሀገር ጸልዩ ጸልዩ ስለ ሰላም ጸልዩ ጸልዩ ስለ ሰላም ጸልዩ ጸልዩ ስለ ፍቅር ጸልዩ ጸልዩ ስለ ሰላም ጸልዩ ጸልዩ ስለ ሀገር ጸልዩ እንስደትና ረሃብ ከኛ እንዲወግ እንከላይ የወረደው እሳቱ እንዲበር እየቅር ተባብለን እርስ በርሳችን እንገነት እንድንገባ ብርሃን ለብሰን ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ፍቅር ጸልዮ ጸልዮ ስለ ዓለም ጸልዮ ጸልዮ ስለ ሰላም ጸልዮ እወገን በወገኖ ጦር እንዳያነሳ እንደ መፍሰስ እንዲቀር እስከ መጨረሻ እጁን እንዳይዘረጋ አንዱ ባንዱ እንጀራ ቀድሞ እንዳይገባ አንዱ ባንዱ ተራ ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ፍቅር ጸልዮ ጸልዮ ስለ ዓለም ጸልዮ ጸልዮ ስለ ሀገር ጸልዮ እንጠለ ረድኤቶን አምላክ እንዲሰጠን እያዝመራውን ፍሬ እንዲባርክልን በምሕረት ዓይኖቹ አምላክ ተመልክቶ በፍቅሩ እንዲያኖረን ኃጢአታችን ትቶ ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ፍቅር ጸልዮ ጸልዮ ስለ ዓለም ጸልዮ ጸልዮ ስለ ሰላም ጸልዮ እያዘነው ተጽናንቶ ያጣው ሰርቶ አግኝቶ ተደጋግፎ እንዲኖር መለያየት ቀርቶ ክርስቶስ አንድ ነው ለእኛ የሞተልን በደሙ የቤዠን የተበተነው ጸልዮ ስለ ሀገር ጸልዮ ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ፍቅር ጸልዮ ጸልዮ ስለ ሀገር ጸልዮ ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ሰላም ጸልዮ ጸልዮ ስለ ፍቅር ጸልዮ ጸልዮ ስለ ሀገር ጸልዮ ጸልዮ ስለ ሰላም ጸልዮ ማአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በነገር ሁሉ በሉ በነገር ሁሉ በጸሎትና በመልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። በምን? በአንዳች ነገር አትጨነቁ።
ልብ በሉ ጌታ ቅርብ ነው ሩቅ ነው ብላችሁ እንዳትጨነቁ ከኛ ርቋል ትቶናል ብላችሁ እንዳትጨነቁ በመጀመሪያ ጌታ ቅርብ ነው ጌታ ቅርብ መሆኑን እመኑ አለ መጀመሪያ እመኑ ጌታ ቅርብ መሆኑን እመኑ እወቁ ከናንተ ጋር አው ልብ ቃል እስትንፋስ ሆኖ ያለው እናንተ ላይ የሚሰራው እግዚአብሔር ነው ይሄን እወቁ አለ መጀመሪያ ይሄንን እወቁ ይሄንን ካወቃችሁ አለ በነገር ሁሉ በምን ሁሉ በምን ሁሉ በነገር ሁሉ በነገራችሁ ሁሉ በሐሳባችሁ ሁሉ በጉዟችሁ በመንገዳችሁ ሁሉ በነገር ሁሉ በጸሎትና በመልጃ ከመስጋና ጋር ከማጋር አው መልጃው መስጋና ያስፈልጋል እንዴ ልብ በሉ አሁን መልጃው አድንልኝ ነው ማርልኝ ነው መልጃው ምንድነው ንገሩኝ እ አድንልኝ ማርልኝ ይቅር በልልኝ ነው መልጃው ከመስጋና ጋር አለ መስጋናው ደግሞ ለዳነው ሰው መስጋና ያስፈልጋል አያስፈልግም እና ያለን ኦሪት ዘኍልቍ ምዕራፍ 14 ቁጥር 19 ላይ ኖ ሙሴ እጁን ዘረጋ ይላል እግዚአብሔር ተቆጥቶ ነበር ያንን ህዝብ ሊያጠፋው ነበር እና እግዚአብሔር ተቆጥቻለሁ ተናድጃለሁ በቃ ሰዓት ነዷል ይህንን ህዝብ አጠፋለሁ አለ እግዚአብሔር ማን ያለው እግዚአብሔር አጠፋለሁ አለ ሙሴ ደግሞ ጌታዬ እባክ ይህንን ህዝብ አታጥፋው እራራለት ይቅር በለው ተሳስተናል ማረን አለበዛ እኔን ከህይወት መጻፍህ ደምስሰኛል ያን ጊዜ እግዚአብሔር ቁጣ በረደ ይላል ያን ጊዜ ቁጣው ወደ ምህረት መለሰው ይላል ስለ ቃልህ በሉ ስለ ቃልህ ይህንን ህዝብ ይቅር በያለሁ አለ ክብር ምስጋና ለመድኃኒዓለም ስለ ቃል ስለ ሙሴ ቃል ስለ ሙሴ ልመና ስለ ሙሴ ጸሎት ይህንን ህዝብ ተናድጄ ነበር ላጠፋው ነበር ግን ስለ ቃልህ ምሬአለሁ ይቅር በያለሁ ጌታዬ አለ ምስጋና ቀረበ ክብር ምስጋና ለመድኃኒዓለም እኔ አለ እኔ አመድና ትቢያ ነኝ እኔ ማረባ መድና ትቢያ ነኝ ይሄንን ስላደረክልኝ አመሰግናለሁ አለ ክብር ምስጋና ለሱ ይሁን ምስጋና ስለሚያስፈልግ አዎ ስለዚህ መጀመሪያ ለምኑ ማልዱ እባክህ ከሌን ማረው እባክህ ከሌን ማራት ይቅርበ እዝጋ ደግሞ እምታስተውሉት እዝጋ ለሞቱ ሰዎችና ላልሞቱ ሰዎች ይላል እንዴ ይላል አው ማልዱላቸው ለምኑላቸው ሲል ለሞቱት ወይም ላልሞቱት ይላል አያጩ እንግዲህ የቅዱስ ጳውሎስ ትዛዝ አው ለሞቱትም ጸልዩላቸው ለነገስታቱ ለመሳፍንቱ ለክርስቲያኖች ሁሉ ምን በሉላቸው ጸል ነፍሳቸውን ማር ብላችሁ ጸልዩላቸው በሕይወት ላሉት ደግሞ በሕይወት በጤና እንዲኖሩ ለምኑላቸው ሁለት ነገር ያስተምረናል አዎ ሁለት ነገር ስለዚህ በሞተው ወደ ገሃነም ተጥለው ከገሃነም በመልጃ ጸሎት የሚወጡትን አዎ ወይንም ገሃነም እንዳያዩ ያደረጋቸውን ድንቅ ሥራ ሰርቶ ያወጣቸውን እነዛ በአጸደ ሥጋ ላሉትም ጸሎት ያስፈልጋል የሞቱት ደግሞ በአጸደ ነፍስ ሰው ከመተ በኋላ ያማለዳል ያማለድም ንገሩ ሁለተኛ መጽሐፈ ነገስት ምዕራፍ 13 ቁጥር 21 ላይ እንዲህ ይላል እነሆ ነብዩ ኤልሳ ሞተ ቀበሩትም ይላል ምንድነው የሰው ምንድነው የሰው ነብይ ጻድቅ ነው የእግዚአብሔር ሰው ነው ልብ በሉ ነብይ ነው ጻድቅ ነው የእግዚአብሔር ሰው ነው ግን ሞተ ምን አደረጉት ቀበሩት ይላል
ከብዙ ዓመት በኋላ ይህ ሰው አጥንት ሆኗል። ስጋው ረክፏል፣ አጥንቱ ግን አለ። እነሆም አንድ ሰው ሞተና ወደ ነቢዩ ኤልሳ ቀብር እዛ ነቢዩ ኤልሳ የተቀበረበት ቦታ ሊቀብሩ ይዘው ሲሄዱ አደጋ ጣዮች ደረሱባቸው ይላል። ይህንን ሬሳ በኤልሳ መቃብር ላይ ባጥንቱ ላይ ጣሉት ይላል። ያኔ የኤልሳ አጥንት ነካው ይላል። ያኔ የሞተውን ሰው ብድግ አለ። ክብር ምስጋና ለመድኃኔዓለም። ልብ በሉ፣ አሁን ከሚሮጡት ጋራ ተከትሎ ሮጠ። ነቢዩ ኤልሳ በሕይወቱ ሳለ ሁለት ሙት አስነስቷል። ለምን? የኤልያስ በረከት እጥፍ በእሱ ላይ አድሮ ስለነበረ። ኤልያስ ምን ላድርግልህ አለው። ምን ላድርግልህ? ምን ትለምናለህ አለው። ጌታዬ፣ ያንተ በረከት በእኔ ላይ ሁለት እጥፍ እንዲያደር አድርግልኝ አለው። ይህን እንኳን ማድረግ አልችልም፣ ግን አለው እስከ መጨረሻው ካንተ እስክወሰድ ድረስ ከጸናህ ሊሆንልህ ይችላል አለ። ይህን የሚያደርገው እግዚአብሔር ነው አለ። ከሰማይ ዝቅ ብሎ ከምድር ከፍ ብሎ ወደ ላይ አየና ኤልሳ እጁን ዘርግቶ ቆሟል። አሁን ኤልያስ ከዛ በእሳት ፈረስ መላእክት ይዘው ሲሄዱ ካባውን አውልቆ ጣለለት። ሁለት ጥፍ ያደረ። ክብር ምስጋና ለመድኃኔዓለም ይሁን። ይኸውላችሁ እንደዚህ ነው። አያችሁ፣ ከሞተ በኋላ እንግዲህ አጥንቱ ነው ያስነሳው። ይህ ሰው ሞቷል። የት ይጸለያል ንገሩኝ? በአጸደ ነፍስ ሆኖ በእግዚአብሔር ዘንድ ይጸለያል። በእግዚአብሔር ዘንድ አለ፣ በዛ አለ። ስራቸው ተከትሏቸው ይሄዳል። እዛ እየጸለየ ነው። ስለዚህ እዚህ ያለውን በአጥንቱ አስነሳው ይላል። በአጸደ ስጋ መጸለይ፣ በአጸደ ነፍስ መጸለይ እንዴት እንደሆነ ይሄ ልዩነት አዎ የለውም ማለት ነው። ለሞቱትም ትጸለያላችሁ፣ በሕይወት ላሉትም ትጸለያላችሁ። ስለዚህ ነው በእኔ ያመነ እኔ የማደርገውን ስራ እርሱ ደግሞ ያደርጋል። አዎ በዚህ ብቻ አላበቃም፣ ከዚህም በላይ ያደርጋል አለ። ክብር ምስጋና ለመድኃኔዓለም ይሁን። ከዚህም በላይ አንድ ቃል ጨመረበት። ከዚህ በላይ ሲል እኔ አምላክ ነኝ፣ ባደርግ አምላክ ነኝ፣ እሱ ቢያደርግ ግን ፍጡር ነው አለ። ክብር ምስጋና ለመድኃኔዓለም ይሁን። እና እንግዲህ ይህ የቸርነት ስራ ለእኔና ለእናንተ ነው የተሰጠው። ይህ የቸርነት ምልጃና ጸሎት አዎ ለእኔና ለእናንተ ተሰጥቷል። አይደለም እንዴ? ይሄ ምልጃ ለማን ነው የተሰጠው? ንገሩኝ። ለማን ነው የተሰጠው? ለሰዎች። እኛ እንድንድን እኮ ነው። ድንግል ማርያም የእኛ ናት፣ ወገናችን ናት፣ ስጋችን ናት፣ ነፍሳችን ናት። አይደለም እንዲህ ወገን? አዎ፣ ከሰማይ እኮ መልአክ ሆና አልመጣችም። የኔና የእናንተ ዘመድ ናት፣ የኔና የእናንተ ወገን ናት ድንግል ማርያም። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑት እግዚአብሔርን። ስለዚህ ጻድቃን ሰማዕታት እንዴት እንደሚያማልዱ ወላዲተ አምላክ እንዴት እንደምታማልድ መጽሐፍ ቅዱስ መሰረት አድርጎ ምልጃና ጸሎት ብሎ የሰራልን ሕግ የጻፈልን መጽሐፍ ቅዱስ ይሄ ነው። ይህንን ካመን ደግሞ አዎ መድኃኒት ያስፈልገናል፣ ረዳት ያስፈልገናል፣ እሚረዳን ያስፈልገናል። እኛ ፍጹም አይደለንም። ነን እንዴ? ፍጹም ሰው አለ? ፍጹም ሰው አለ? የለም። ለዚህ ነው እንግዲህ ፍጹም የሆኑት ሰይጣንን ያሸነፉት፣ ሰይጣን ዳቢሎስን ያሸነፉት የሚረዱን ለዚህ ነው። ገብቷችኋል? ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይሁን። ማይደረ መለኮት እልልታ ይገባታል። እመብዙሃን እስቲ በጃችሁ እመብዙሃን ማርያም እመብዙሃን ማርያም እመብዙሃን ማይደረ መለኮት ኦት ማርያም እመብዙሃን ማርያም
ያላጨበጨበ ያላለው ደስ ደስ ያላጨበጨበ ያላለው ደስ ደስ እመቤቴ ማርያም ልቡን ትመልስ ነይ ነይ እምዬ ማርያም ያማኑኤል እናት የመድኃኒዓለም ነይ ነይ ቤዛዊት ዓለም ካላወላወሏት ካመኗት በእውነት ካላወላወሏት ካመኗት በእውነት ጸበሏ ማሪ ነው ኪዳነ ምሕረት ነይ ነይ እምዬ ማርያም ሸን ማርያም ማማኔለ አዲስ አበባ ማማኔለ ኢትዮጵያ ምላየ ማማኔለ ያላጨበጨበ ያላለው ደስ ደስ ያላጨበጨበ ያላለው ደስ ደስ እመቤቴ ማርያም ልቡን ትመልስ ነይ ነይ እምዬ ማርያም በህይወታችሁ በኑራችሁ በትዳራችሁ በአገልግሎታችሁ ከእናንተ ጋር ሆና የባረከች እንድትኖር የአባቶቻችን በረከት ይድረሳችሁ። እግዚአብሔር ሁላችን ይባርከን፣ እግዚአብሔር ይጠብቀን፣ አገራችንን ከጥፋት ህዝቧን ከስደት ይሰውርልን።